የጎዳናውን ግለት ካለጫማ የሌቱን ቁርና ብርድ ካለቡሉ ኮየሚከፉት የቤተሰብ የትምህርት ቤት የልጅነት ለዛ የተሰወረባቸው የጦለጉ ህፃናትን ስንወጣ ስንገባ አንዳንድ የሚያዘንን አለያም እንዳላየናቸው ሲብስም የተለመደ ጉዳይ አድርገን የምናልፋቸው ማየት ከለመድን እጅግ ሰንብተናል። የነሱ ችግር ተወርቶ ባያልቅም በየጊዜው የሚቀነጠሱ ለግላጋ የአዲስ አበባ ጎዳና ዳሪዎች ከቀያቸው መሰደዳቸው ከከተማዋ መንደሮች ጎዳናን መምረጣቸው አሁንም እየጨመረ ነው። ንጹህ ልብስ ሲለብስ ግን ምንም አይሉ ቆሻሻ ልብስ ሲለብስ ይመታቸው። አዎ አንተንስ መታው ካይቃሉ? ቀላል ቀላል ስንት ይመጡ? እንዴት ቆጥሯል? ምት ቆጠራል እንዴ? ምለ ብዙ ጊዜ ነው ይመጡ ማለት ነው? አይቆጠርም። በርግጥ ተደጋጋሚ ነው ይመጡ? አዎ በቡድን በነጠላ ሆነው በተቆረጠች በተጨማደደች በውሃ ኮዳ በጉያቸው በሚሸጉጡት የጫማ መስሪያ የሆነውን ማስቲሽ ወደ አፍና ፍንጫቸው በማስጠጋት ሰዓትና ቀን ሳይመርጡ ጎዳናቸውን ደገፈ ብለው ሲምጉ አይናቸውን ቦዘዝ ሰውነታቸው ተዝለፍልፎ አይተናቸዋል። ልጆቹ ላይ ከልጆቹ ጋር ነው ማስቲሽ ስባል። ምን ያህል ማስቲሽ ሳብክ ዛሬ? ሙድ ለማለት ነው። ምሳ በልተሃል? አልበላም። ማውራትም አልቻልክም አይደለም? ማስቲሽ ስበህ ጉልበት ሲያገኙ በማስቲሹ ድንዛዜ ታጅበው እድሜ እንደገፋ አዛውንት ሰውነታቸውን እየጎተቱ ወደ መኪና ጠጋ በማለት መስታወት በመቆርቆር አለያም ክፍት ወዳገኙት እጃቸውን በመዘርጋት ምጽዋት ይለምናሉ። አንዳንዱ እንደ ውሻ ክፍ ብሎ ሲያባርራቸው፣ ሆዶ የባባ ያለውን ሲመጸውታቸው ከምግብ ከልብስ ይልቅ ማስቲሹን ለመግዛት ወደ አምባሳደር ወደ ተለያዩ ቦታዎች ያምራሉ። እኛም ማስቲሹና እነዚህ ጥውልግ የአዲስ አበባ ጎዳና ዳሪዎች ታሪካቸው መከራቸውን ይነግሩን ዘንድ አንድ አራቱን ይዘን ምሳምትሆን ፍርፋሪ ለማብላት ወደ አንድ ምግብ ቤት አመራን። ምግብ ቤቱ ልጆቹ ገብተው እንዲበሉ አንከራክረው በመጨረሻ ቢፈቅዱልንም የማስቲሽ ኮዳቸውን ግን ከደጅ እንዲያኖሩ ቀጠን ያለ ትዕዛዝ ተላለፈ። በዚህ ሳምንት ከምሳ በኋላ ከነዚህ ልጆች ጋር በመንግስት በከተማዋ ነዋሪዎች በህግ አስከባሪዎች ፖሊሶች የሚደርስባቸውን ችግሮች ከራሳቸው አንደበት ሰማን። ረሃብ ጥማቱን ፀሐዩን ብርዱን የፖሊሲን ዱላና ጡጫ የሰው ፊቱን አይንና ግልምጫ ለመቻልና ለመቋቋም በየጊዜው ዋጋው እየጨመረ የመጣውን የጫማ ማስቲሽ ሁነኛ መፍትሄ እንደሆናቸው ምንም የማያውቁት ህፃናት በደነዘዘና በተኮላተፈ አንደበታቸው የነገሩንን ለእናንተ ባናሰማ ብንቀር እንደሚታዘቡን ነግረውናል። የጎዳና ኑሮ ያለ ነው። ፀሐይ ላይ ደግሞ ፀሐይ ላይ ደበድበናል ያለ ነው። አበሳሳለሁ፣ እናደዳለሁ። ስንት አመት ነው? 15 ትበምስ ነኝ እንጃ። እሱን ነኝ እንጃ። ያገኘው ያለውን ቢረዳኝ። አንዳንዴ ሲደብረኝ ለብርድ ተከላካይ ነው ማስቲሽ። ማ ሁጀታ? አረ ብርድ ይከሰከንት እንደም ብርድ ይገለግላል ማስቲሽ። ምሲቦ ለብርድ ነው የሚገለግለኝ ማያለ ነው። የኢትዮጵያ መንግስት ለምን የለም ማልክ? አበላማ አጥጣም ጎዳናን ለምን አያነሳው? በእጅህ ማስቲሽ ይዛሃል? አዎ። ከሻሸመኔ ከደቡብ ከትግራይ ከዚሁ ከአዲስ አበባም ጭምር ወደ ጎዳና የፈለሱት ልጆች የዕለት ተዕለቱን የመራብ የመጠማት የመታረዝ እንዲሁም በልዩ ልዩ ሱሶች የመውደቅ ቋሚ መፍትሄ ማን ይሆን የሚሰጠን ብለው ዘወትር ይጨነቃሉ። ልዩ ልዩ የእምነት ተቋማት ስራቸው የበጎ ምግባር የሆነ የሀገር ቤትና ዓለም አቀፍ ድርጅቶች ባለጸጋ የሆኑ የከተማዋ ነዋሪዎች አይቶ ከማለፍ ውጪ ይህ ነው የሚባል እርዳታ አላደረጉልንም ብለው ነግረውናል። የከተማዋ ነዋሪ ሁሉ የትንሹም የትልቁም ከንቲባ እንደሆኑ የሚናገሩት ከአንደበታቸው የሰማናቸው ለውጡ ያመጣቸው ምክትል ከንቲባ ታከለ ኡማም መልእክታቸውን በቴሌቪዥንና በየሚዲያው ሲያስተላልፉ እንኳን እኛ እነዚህ ጥውልግ ተስፋ የራቃቸው የጎዳና ልጆች እንደሚያውቁ ነግረውናል። እኛም የከተማው አስተዳደር የከንቲባውና የሁሉም ልጆች የሆኑትን እነዚህን ጥውልግ አበቦች እንዳይከስሙ እንዳይደርቁ ምን አስቦ ይሆን ብለን ጠይቀናል። አንድ ፕሮጀክት ነገር እየታሰበ ነው አሁን ላሉትም ማለት ነው። በጀት አለ ይሁሉ ሁልጊዜ 3 ሚሊዮን ለእንደዚህ አይነት ነገሮች እንዲደረግ ይቀመጣል የከተማ አስተዳደሩ ማለት ነው። እንደው እሱ እስከሚሰራ ድረስ ምሳ የማብላት የመንገዱ በየጎዳናው የወደቁ የሚቀጠፉ ለጋ ወጣቶች ህጻናት ልጆች አሉና እነሱንስ ለማዳን እንደዚህ ምግብ እታች የወረደስ ነገር ይኖር ይሆን? ገና ፕሮጀክቱ እስኪቀረጽ ምን እስከ ዋይ አሁን እንደዛ አይነት ነገር የለውም። ያው የሆነ የተለየ ከተማ አስተዳደሩ አቅም እንደምታውቀው ትውስን ነው ነው የሚል ነገር የለውም። ስለሚቆርሱና ምሳ አራቱ ማለት ነው።
የሰው ልጅ ሳይለማ የከተማ ልማት ቢቀድም የልማቱ ጸሮች እነዚሁ የጎዳና አዳሪ ልጆች እንደሚሆኑ ዓለም አቀፍ ተሞክሮ እንዲሁም የማህበረሰብ ሳይንስ ጥናት ደጋግመው ጽፈውታል።